የግጭቶች ጂኒ ከፍትህ መጽሔት በጋዜጠኛ ተመስገን ደሳለኝ። የአጼ ኃይለ ሥላሴ ሰሞነ ንግስና ለምስጋና እንጂ ለወቀሳ ብዙ አይመችም። የጠዋት ትህትናቸውም እንደ መልካም ሽቶ ያውድ ነበር። በግልባጩ አለቅጥ የበዛው ቆይታቸው በደሃ ለቅሶና ሮሮ እንደ ጃዝ ሙዚቃ ተመስጧል። የደርግና ኮሎኔል መንግስቱ ኃይለማርያም የማለዳ አንገት ደፊነትም ሊረሳ አይችልም። ይህም ሆኖ የመጀመሪያዎቹ ሁለት የፌሽታ ዓመታት 15 ዓመታት በሰነበተ ፌሽዝም ተወራርደዋል። ኢትዮጵያ በዚህ መልክ ረጅም ሰቆቃ፣ አጭር ሲቃ፣ እንደገና ረጅም ሰቆቃ የሚፈራረቅበት ከርታታ ሀገር ከሆነች አንድ ክፍለ ዘመን ደፍኗል። ከ1983 እስከ 2010 አንድ የጸናበት ብያኔ ጎሰኝነት በተለነቀጠበት ማንነት ተክቷል። ዜግነት ተሰዶ ብሔር ቤት ለእምቦሳ ተብሏል። በአስጨናቂ ጉዳዮች በተሞላቸው ኢትዮጵያ የፖለቲካ ወሬዎች ወደ መስቂያ አስገፍትረዋል። በሞቱና በታሰሩ ልጆቿ የምትሳለቅ አገር ፈጥረዋል። ስደትና ችግር የዜጋ ማድመቂያ ሆኗል። መደገፍ የመቃወምን ያህል አደጋ ያመጣባቸው ጊዜያት ታይተዋል። በዘር ለተቧደነ እልቂት ድቤ ተመቷል። ስርዓቱ በሰይፍ የማስገበር ተልእኮውን አንገት በመቅላት ተወጥቷል። ራበኝ ማለት በወንጀል አስጠይቋል። በሽብርተኝነት ስለተፈረጁ ድርጅቶች ወሬ መስማት በፍርድ ቤት አስከስሷል። ውሃና መብራት ለምን ይጠፋል የሚል ጥያቄ ህግ ፊት ቀርቧል። በጸረ መንግስት ለሚከፈቱ መዝገቦች የመረጃና ማስረጃ አስፈላጊነት አሳሳቢ አልነበረም። ኢህአዴግ ጌታ ነው የሚለው አውሎ የሚያሳድር መሪ ቃል ተደርጓል። በአሰቃቂ መንገድ የሰብአዊ መብት ጥሰት ተፈጽሟል። ኢኮኖሚው ድቀቱ አለቅጥ ኖሯል። ሙስና ጠርዝ ረግጧል። ሁሉም ሰዎች እኩል ናቸው፣ አንዳንድ ሰዎች ደግሞ ይበልጥ እኩል ናቸው የህገ መንግስቱ ገዥ መተርጎሚያ ሆኗል። ከዚህ ሁሉ በኋላም እንደ በግ መነዳት፣ በዝምታ መገዛት ነግሶ ቆይቷል። ከመጋቢት እስከ መስከረም ከሩብ ክፍለ ዘመን በላይ በቁም ቅዠት ያንከላወሰው ፖለቲካዊ ፍርሃት ተኗል። አያሌ ዜጎች በደስታና ተስፋ ተሳክረዋል። የጭጋጉ ምርጊት ተገፏል። የማይታየው እግረ ብረት በሚታይ ነጻነት ተተክቷል። በብዙዎች ገጽታ ተስፋና ስጋት አረቧል። መንደሮች ሳቅ በበዛባቸው ጨዋታዎች ደምቀዋል። ጎዳናው በአሸናፊዎች መንፈስ ተሞልቷል። በአገርም በመሪም የመኩራራት ስሜት አይሏል። የአዲስ አበባ መኪናዎች በጎልማሶቹ ምስል ተጠለቅልቀዋል። መልእክት የታተመበት ፎቶ ያለጠፈ ታክሲ ፈልጎ ማግኘት ይቸግራል። ሙሴ የሚል ቃል በጉልህ የተጻፈበት ስቲከር በብዛት ይታያል። ዋ ትነኩትና የሚሉ ማሳሰቢያዎችም አይን አዋጅ ሆነዋል። የደማሪው ምስሎች እንደ ችግኝ ፈልተዋል። ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ የሚል መፈክር በቲሸርት በኮፍያ በስካርፍና በወዘተረፈ ተበትኗል። ነገረ ህወሓት የዶክተር አብይ አህመድ መንግስት የአመራር ሽግሽጉን ተከትሎ የፈረሰበትን መዋቅር መጠገን አለመቻሉ ክፍተቱን ያሳያል። ለ27 ዓመታት የስልጣን ሞኖፖል የነበረው ህወሓት የአገሪቱን ስስ ብልት ጠንቅቆ ማውቁ በኢ መደበኛ ተገዳዳሪነት ዘመኑም ብልጫ አስገኝቶለታል። ለጥቂት ወራት በዋሻው ጫፍ ለታየው የብርሃን ጭላንጭልም ግርዶሽ ሆኗል። የድርጅቱ ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር ወደ አብዮታዊ ዲሞክራሲ መመለስ አለብን ያሉትንም እንድናሰላስል እየገፋን ነው። ትላንት በአመጽ የቀየራቸውን እውነታዎች ዛሬ ደግሞ በገንዘብና በቴክኒክ ድጋፍ አጠናክሯቸዋል። የቅማንት ጥያቄ አንዱ ነው። ከሚሴና ቤንሻንጉልም ድኙን ማሽተት ተችሏል። ምንጩ ያልታወቀ መጠነ ሰፊ ገንዘብ እየተረጨ ነው። በነገራችን ላይ በሚሊኒየሙ ማግስት እንዲህ አይነት ምልክቶች እንደነበሩ አስታውሳለሁ። ገበያ ውስጥ ብሔራዊ ባንክን ጨምሮ ሁሉም የፋይናንስ ተቋማት የማያውቁት እጅግ ከፍተኛ ገንዘብ ስለመዘወሩ የገቢዎች ሚኒስቴር መስሪያ ቤት ፍንጭ አገኘ። ሪፖርቱ የቀረበላቸው አቶ መለስ ዜናዊም ምናልባት የአሸባሪዎች አሊያም ደግሞ የኮንትሮባንዲስቶች ሊሆን ስለሚችል በአስቸኳይ ተመርምሮ ይጣራ የሚል ትዕዛዝ አስተላለፉ። በወራት ውስጥም ባለቤቶቹ አራጣ አበዳሪዎቹ ሆኖ በመገኘታቸው በዘመቻ ታፍሰው ታሰሩ። ዛሬም
ወላጃልባ ገንዘብ ፍሰቱን እንዳትለቀለቀው የመረጃ ተቋማት ደርሰውበታል። የህዋት እጅ እንዳለበትም ያምናሉ። ይሄ ግን ተርታውም ሰው ሊገምተው የሚችል መላምት ነው። ጉዳዩ ከዚህ በበለጠ ጥብቅ ምርመራ መፈተሽ አለበት። ምናልባት ከህዋት በተጨማሪ ሌሎች ድብቅ እጆችም ሊኖሩ ይችላሉና አሁን ከፍተ የመረጃ ምንጮች ወደ ተጠናቀረው ሪፖርት እንለፍ። ሪፖርት 1 የትግራይ ክልል በመቀሌና ተምቤን መንገድ ላይ ከመከላኪያ ሰራዊቱ የተበረከተለት ባጭሩ አግብ ተብሎ የሚጠራ የጥቃቅንና አነስተኛ ሙያ ማሰልጠኛ አለው። በየጊዜው ለስራ አጥ ወጣቶች ክህሎት ያስጨብጥበታል። ይህ መልካም ነገር ነው፣ በቀጥታ ዜጎችን ተጠቃሚ ያደርጋልና። ችግሩ ያለው በለውጡ እንድርድሮች ሰሞን ከገቡ ሰልጣኞች ጋር ተያይዞ በሚናፈሰው ወሬ ነው። ድርጅቱ በማሰልጠኛው የነበሩ እንጀራ ፈላጊዎችን በተለያዩ የሀገሪቱ አካባቢዎች ለህገወጥ የሰዎች ዝውውር ስራ እንዳሰማራቸው እየሾለኩ ከሚወጡ መረጃዎች ተሰምተዋል። የተሰጣቸው ተልዕኮ ከኦሮሚያና አማራ አካባቢ በሚሰደዱ ወጣቶች ላይ እንዲያተኩሩ ነው የሚሉት የመረጃ ምንጭ፣ ያሰረጋቸው ደላሎች በአጭር ጊዜ ውስጥ የህቡዕ መዋቅር ዘርግተው ከነሱ በፊት 3 ወይም 4 ደላሎች በኔትወርክ እንዲታቀፉ በማድረጋቸው ኮቴያቸውን እንኳ ለመከተል አስቸግሯል። ወንጀሉን ስራ ብለው የያዙት እውነተኛ ደላላዎች ከየአካባቢው ወደ አረብ ሀገራት መሰደድ የሚፈልጉ ወጣቶችን ካሰባሰቡ በኋላ በቅብብሎሽ ጅቡቲ ያደርሷቸዋል። እዚህ ጋር የህወሓት ወኪሎች ይከሰቱና ከመካከላቸው አላማቸውን ሲያስፈጽሙ የሚችሉትን ለይተው ያነጋግሯቸዋል። አገርህን ለማን ትተህ ነው የምትሄደው በሚል ጥያቄ ለውይይት ያደፋፍሯቸዋል። ስደተኞቹም ብቸኛ ምክንያታቸው ድህነት ነውና ይህንኑ ይናገራሉ። ለምላሹ የተዘጋጁት ደላሎችም የሚፈልጉትን ሰጥተው እንደ ዘውግ ማንነታቸው ወደ ድብቅ ስልጠና ጣቢያዎች ያስገቧቸዋል። ሲጨርሱ ከበቂ ፋይናንስና ትጥቅ ጋር ወደ መንደራቸው እንዲመለሱ ያመቻቹላቸዋል። ወታደር አሊያም የፌዴራል ፖሊስ አባል የነበረ ቅድሚያ ይሰጠዋል፣ ምክንያቱም በቀላል ስልጠና ቶሎ ወደ ሚሽን መግባት ይችላልና ይላሉ የፍትህ ምንጭ። ስለ ጉዳዩም ሆነ ስለ ድብቆች ወታደራዊ ማሰልጠኛዎች መከላከያ ከበቂ በላይ ጥቆማ ደርሶት እንደነበረ ሰምቻለሁ። እርምጃ ሳይወስድ በቸልታ መመልከቱ ለዜጎች ህልፈት፣ መፈናቀልና ንብረት መውደም ምክንያት ሆኗል። በቀጣይ ይህን ሁኔታ ከግምት አስገብቶ ህገወጥ አዘዋዋሪዎችን ከሚታወቁበት ወንጀል ባለፈ ማጥናት ግዴታው ይመስለኛል። ከዚህ ጎን ለጎንም ከለውጥ በኋላ የኮበለሉ ከበታች መኮንን እስከ ተራ ወታደር የሚደርሱ የህወሓት ሰዎችን ያልተለመደ እንቅስቃሴ መከታተል ለቅድመ ጥንቃቄ ይመከራል። ሪፖርት 2 በትጥቅ ትግሉ ዘመን የህወሓት ወታደራዊ አዛዥ ከድሉ በኋላ ደግሞ ለ2 ዓመታት መከላከያ ሚኒስቴርን የመሩ ስዬ አብርሃ የሚያዘወትሩት አንድ አባባል አለ። የሰራዊቱ አባት ነኝ፣ በረከት ስምኦን የሁለት ምርጫዎች ወግ በተሰኘ መጽሐፋቸው ክፉ ቀን ከመጣ ሰራዊቱ አፈጣጠሩን ያውቃል ሲሉ ጽፈዋል። ሜጀር ጀነራል አበበ ተክለሃይማኖት ደግሞ እንደ ኢሮፓያን አቆጣጠር በ2015 ዓ.ም ደርግነት እያቆጠቆጠ ዲሞክራሲው እየጨላለመ ነው፣ ህዝቦችን ጠንቀቅ በሉ በሚል ርዕስ ባሰራጩት መጣጥፍ ጓደኞቼ ጀነራል ሳሞራን አትንካ፣ የአገራችን አለኝታ ናቸው፣ ያለሳቸው መከላከያውም ብሎም አገራችን ችግር ውስጥ ትገባለች አሉኝ ሲሉ ትዝብታቸውን ገልጸዋል። እነዚህና ሌሎች ማሳያዎች ተደማምረው የህወሓት መንፈስ በሰራዊት ውስጥ አብዝቶ ማደሩን፣ ቀጣዩ ጥያቄም በብሔር ማመጣጠን የተከተረው ወታደራዊ ሪፎርም መከላከያውን ምን ያህል ከህወሓት መንፈስ አጽድቶታል የሚል ነው። ለሀገራቸውና ለህዝቦቻቸው መስዋዕት የሚሆኑ የትግራይ መኮንኖችና ወታደሮች የመኖራቸውን ያህል በድርጅቱ የሴራ ፖለቲካ የተጠለፉ በጣም ብዙዎች ናቸው። እነዚህኞቹ ከቅርብ ጊዜ ወዲህ ከነፍስ ወከፍ በላይ ያለውን ዘመናዊ ትጥቅ የመያዝ አዝማሚያ ታይቶባቸዋል። በባሌም በቦሌም እያደናገሩ በከባድ መሳሪያና በግምጃ ቤት አካባቢ ተመድበዋል፣ አሊያም ለመመደብ እየተሯሯጡ ነው። በተለይ አዲስ አበባ አፍንጫ ስር የከተመውን የሰንዳፋ ሚካኤል ምድብ የአምስተኛ ረድፍ ጎራ ተለይቶ ባልታወቀበት በዚህ ወቅት በነማን ስር እንደዋለ በጥንቃቄ መከታተል ያስፈልጋል። የሩዋንዳው የዘር ጭፍጨፋ ድንገቴ ምክንያት ከመሬት ወደ አውሮፕላን የተምዘገዘገ ሚሳኤል መሆኑን ማስታወሱ በቂ ትምህርት ነው። ጄኔራል ከማል ገልቹ ወደ 300 የሚጠጉ ወታደሮችን ይዘው ወደ ኤርትራ ሲኮበልሉ መጀመሪያ ያደረጉት ነገር በማያቋርጡት ድንበር ላይ ከተመደበው ሰራዊት ውስጥ መድፈኞቹን በሙሉ በኦሮምኛ ተናጋሪ መቀየር ነበር። በሚጠፉበት ዕለት ደግሞ የመድፈኞችን መውጊያ አስነቅለው ከስራ ውጭ አድርገዋቸዋል። መረጃው የደረሳቸው አለቆቻቸው
ወዲያውኑ በመድፍ እንዲመቱ ቢያዙም ጉዳዩ አልሰመን ግባበለው በመሆኑ ኮብላዮቹ ኤርትራን ከመርገጥ ያገዳቸው አልነበረም። ባናቱም ከአማርኛና ኦሮምኛ ተናጋሪ ጀነራል መኮንኖች መካከል የህዋትን ሁለት አለመመለስ በእኩይ ተግባር ላይ የሚሳተፍ ወይም በገንዘብ ሊደለል የሚችል አለመጥፋቱን መዘንጋት ለማይታረም ስህተት ይዳርጋል። ካላፊነት የተነሱ የህዋት ጀነራል መኮንኖች በስንብታቸው ወቅት ራስን ጠብቅ የሚል ምክር ይለግሱ እንደነበር ተሰምቷል። መቼም ይህ አባባል ተቃሎ መታየቱ አይቀርም። ነገር ግን አንድ ጀነራል መኮንን ከሰራዊቱ ሲለቅ ለአቻው አሊያም ለበታቹ በሚያስተላልፈው መልእክት አገርህን ጠብቅ ማለት የሚገባው መሆኑን سنረዳ ጉዳዩን ከቅንነት ነጥሎ ለመመልከት እንገደዳለን። ሪፖርት 3 ከዶክተር አብይ አህመድ መምጣት በኋላ በበርካታ ያገሪቱ አካባቢዎች በጦር መሳሪያ የታገዘ ግጭት ተቀስቅሶ ብዙዎች ደመከልብ ሆነዋል። በሁሉም ቦታዎች መከላኪያ በቅርብ ርቀት እንደነበር ይታወቃል። እንቆቅልሹ ድረስልን የተባለው ሰራዊት ከዘረኛ ነፍሰ በላዎች ለመታደግ ፍቃደኛ አለመሆኑ ነው። የሐላፊዎቹ ኮሚክነት የሚጎላው ደግሞ አልታዘብኩም የሚል ተልካሻ ሰበብ በድፍረት ሲሰነዝሩ ነው። የቅርቦቹን ቅማንትና ከሚሴን እንኳን ብናስታውስ ሞት የሚያሳድዳቸው አዛውንቶች አዛዦቹ ፊት ቀርበው እኛን አድናችሁ ጥፋት ነው ተብሎ ብትጠየቁ እንኳ ምን አለበት ሲሉ መለመናቸውን ሰምቻለሁ። መፍትሄ አላገኙም እንጂ ሰራዊቱ በካምፑ ደጃፍ ለሚገደሉ ወገኖቹ ባይደርስም በቴሌቪዥን በሚያስተላልፈው ሳምንታዊ ፕሮግራሙ ላይ በሚያቀርበው መዝሙር የፌድሪ መከላኪያ ሰራዊት የኢትዮጵያን ህገ መንግስት አስከብሮ ያስከበረ ኢትዮጵያ ዳር እስከ ዳር በነጻነት እየኖረ ይልሃል። እንዲህ አይነቱ ለሴራ የቀረበ ምክንያት በወታደራዊ ፍርድ ቤት ሊያስጠይቅ ይገባል። ከአጋዚ ኦፕሬሽን ጋር በተያያዘ በብርጋዴር ጀነራል ታሪኩ አይኔ ጀብዱ ላይ ዛሬ ድረስ ግርዶሽ የሆነው ይህን መሰል ሰበብ እንደነበረ አይዘነጋም። የአገሪቱ አስተዳደራዊ መዋቅር ከክልል እስከ ቀበሌ ተካለለ ነው። ከሰራዊቱ የአሰፋፈር ቀጠና አኳያ ለጥበቃ ማከፋፈል ቢያመችም ተግባራዊ ያለመሆኑ ግራ ያጋባል። ከዚህ በኋላ ቢያንስ የታጠቁ ቡድኖችን ትዕዛዝ ሳይጠብቅ ጣልቃ ገብቶ እንዲከላከል ግዳጅ ሊሰጠው ይገባል። በተጨማሪም የኬሚሲዮን ግጭት ተንተርሰው የሰሜን እዝ አዛዥ ሜጀር ጀነራል ጌታቸው ጉዲና የፈጸሙት አይነት ስህተት እንዳይደገም መጠንቀቅ ያስፈልጋል። ጀነራሉ አገሪቱ ካሏት 18 ክፍለ ጦሮች 9ኙን ይመራሉ። በከሚሴ ዙሪያ የሰፈረው ሰራዊትም በእርሳቸው እዝ ስር ያለ ነው። ነገር ግን ለኢቲቪ ስልክ በመደወል የችግሩ መንስኤ የአማራ ክልል ልዩ ኃይል ነው ሲሉ አድምጠናል። ይህንን ስህተት ንቆ ለማለፍ የሚቸግረው በየክፍለ ጦሮች ውስጥ የመረጃ ምድብተኞች መኖራቸውን ስናስታውስ ነው። በወቅቱ ጉዳዩን መኮንኖቻቸው ባይደርሱበት እንኳ ከመረጃ መምሪያ ማረጋገጥ ይችሉ ነበር። መምሪያው ከ68 በላይ የኦነግ ሰራዊት አባላት በግጭቱ ስለመሳተፋቸው በስም ዝርዝር የተደገፈ መረጃ እንዳለው አውቃለሁ። በእርግጥ ጀነራሉ ባለፈው ሳምንት ጠቅላይ ሚኒስትሩ ፊት ጥፋታቸውን አምነው ግለሂስ አውርደዋል። ሳያጣሩ ተጣርፎ ከብሔር ጋር የተያዘ አስተያየት መስጠት የችግሩን መልክና ቀጠና ሊለዋውጠው እንደሚችል ማሰብ ግዴታ ነው። በዚህ ደረጃ ያለ የጦር መኮንን ስክነትና አስተዋይነት ይጠበቅበታል። ጉዳዩ ቢያበሳጨው እንኳ ከህዝባዊ ይልቅ መንግስታዊ መዋቅርን መጠቀሙ የተሻለ ነው። አዲሱ መከላከያ ሚኒስትር አቶ ለማ መገርሳ የተቋሙን መዋቅር የመከለስ ግዳጅ ሳይጣልባቸው አይቀርም። የአስተዳደሩ ስናቸውም እንደ ሲራጅ ፈጌሳ ዘመን መቁጠሩ የዋህነት ነው። በኢትዮጵያ በአዋጅ ከሚሰጥ ስልጣን ይልቅ ፖለቲካዊ ኃይል ሺ ጊዜ እንደሚያስከነዳ መዘንጋት የለበትም። ለማስረጃ ያህል በአጼ ኃይለ ሥላሴ አቶ መኮንን እንዳልካቸው፣ በደርግ ጊዜ ሻምበል ለገሰ አስፋው፣ በኢህአዴግ ተወልደ ወልደ ማርያም፣ ቢተው በላይ፣ ሰለሞን ጢሞና የመሳሰሉት በህግ የማይታወቅ ተጽዕኖአቸውን ማስታወሱ በቂ ነው። ኦቦ ለማ አዋጁ ከሰጣቸው የፋይናንስና አስተዳደር ኃላፊነት በላይ እንደ ምርኩዝ ዝላይ ተወዳዳሪ ተስፈንጥሮ የመሄዳቸውን አይቀሬነት መገመት ለኢትዮጵያ ፖለቲካ ሀሁ ነው። በሰንበት ላይ ደብረ ዘይት እንዲሉ በሰራዊት ውስጥ እያቆጠቆጠ ያለው የኦሮምኛ ተናጋሪ የበላይነት የቲም ለማን መንፈስ መሪ ለመክበብ የሚፈጥረው እሽቅድድም ተልኳቸውን ያቀለዋል። በግልባጩ የሌላ ብሔር ተወላጅ መኮንኖች እንደ ቀንድ አውጣ አንገታቸውን እየደበቁ ነው። በህወሓት ጊዜ የነበረው በመድረክ ውይይቶች ደፍሮ የመናገር ልማድ እንኳ በፍርሃት ተተክቷል እየተባለ ነው። ይሄ ደግሞ ከቤት ስራቸው ግማሹ መጠናቀቁን ያስረግጣል። በገንዘብ አያያዝና አወጣጥ የማይታሙት መከላከያ ፋውንዴሽንና ሜቴክም በእጃቸው ገብተዋል። ነጠብጣቦቹ ሲቀጣጠሉ ለማ መገርሳ የተቋሙ ሚካኤል ስዑል ለመሆን ሲያማምቁ ብታገኛቸው አይገርምህም። ሪፖርት 4
አንዳንድ የኦዴፓና አዴፓ ካድሬዎች በግጭቱ ላይ ሊኖራቸው የሚችለው ሚና ቸል የሚባል አይደለም። በለውጡ ያኮረፉ አሊያም ስልጣን ያነሳቸው አባላት በልባቸው የሚሸፍቱበት እድል ገና አልተዘጋም። በርግጥ ቲም ለማ የኦዴፓን አመራርነት ከጨበጠበት 2009 ዓ.ም ጀምሮ በሺ የሚቆጠሩ ከፍተኛና መከከለኛ ካድሬዎችን እንዲሁም በየደረጃው ያሉ አመራሮችን ከቦታቸው አንስቷል። ይህም ሆኖ ውስጣዊ አሻጥርን መቆጣጠር አዳግቶታል። ከኦነግና ከታዋቂ አክቲቪስቶች ጋር የሚዶልቱ አባላት እንዳሉ የድርጅቱ ሰዎች ይናገራሉ። ጎሰኝነትና ሃይማኖትም ተጨማሪ ፈተናው ናቸው። ለግማሽ ክፍለ ዘመን ያቀነቀነው ትርክት፣ የስልጣን ትንቅንቅ፣ የአዲስ አበባ ጉዳይም የፒራሚድ ያህል የገዘፉ ተግዳሮቶች ሆነውበታል። በጥቅሉ የብሔሩ ልሂቃን በኦነግ መንፈስ የተሰባሰቡበት ያ ዘመን ወደ ታሪክነት እየተቀየረ ይመስላል። እነዚህ ሁነቶች የኦሮሞ ፖለቲካን በልማታዊ ፍላጎትና በመላታዊ ፍላጎትና ጥያቄ እንዳይቃኝ አግደውታል። ኦዴፓና ደጋፊዎቹ የድል ጉዞውን ጨርሰው በእርካታ ማማ ተፈናጠዋል። ኦነግና ሌሎች ተቃዋሚ ድርጅቶች ደግሞ ሀራራው እያዋዛቸው ነው። የትኛውንም መርህ ጥሰው ከግብረ ገባዊ ልዕልናቸው ተጠርሰው ኦዴፓን ከመጎተት እንዳይመለሱም ያለፉት ወራት አመላክተዋል። ጠርዘኛው ዘውጌ አግላይ ብቻ ሳይሆን ምክንያት የለሽ በቀልተኛም ነው። ለምሳሌ የባሌ ተራሮች ብሔራዊ ፓርክ በዩኔስኮ እንዲመዘገብ ላይታች እየተባለ ነው። በተቃራኒው የኦነግ ሰራዊት በአንድ ድንጋይ ሁለት ወፍ እየጣለበት እንደሆነ ተሰምቷል። የመጀመሪያው አባላቱ በውስጡ ስለሰፈሩ እየተዝናኑ ሊሆን ይችላል የሚለው ግምት ነው። ሁለተኛው ዛሬ ድረስ በሰራዊት በሚያፈላልጋቸው አጼ ምኒልክ ስም የምትጠራዋን የምኒልክ ድኩላ የጥይትና የምሽት ራት ማድረጉ ነው። ወደ አዴፓ ስትመለከት ደግሞ ለውጥ የሚለው ቃል ትርጉም ይምታታብሃል። አቶ ያሬድ ጥበቡ ከድርጅቱ ሲለቁ የነበሩ ሰዎችን አሁንም በቦታቸው ልታገኝ ትችላለህና መዋቅሩም ቢሆን ህወሓትና ኢህዴን እንደተጋሩት ነው። በረከት ስምኦንንና ታደሰ ካሳን እስር ቤት ከመክተት ጌታቸው አምባይን ከኃላፊነት ከማንሳት ያለፈ ነገር አልታየበትም። ይህን ጉዳይ መፈተሽ ይገባል። ክልሉ የነፍሰ ገዳይ መፈንጫ እየሆነ ነው። መጪው ጊዜ ለምን ያስፈራል? የተከሰቱ ችግሮች ከመፈታት ይልቅ በመስፋፋት ላይ ናቸው። እውነትን ትተው ሁከትን ከተጎዳኙ የድንበርና ማንነት ጥያቄዎች በተጨማሪ ሃይማኖትና ዳቦም የግጭት መንስኤ የሚሆኑበት ጊዜ ሩቅ አይመስልም። በተለይ ምርጫው መራዘሙ ባይቀርም እየተቃረበ ሲመጣ የፖለቲካ ፓርቲዎቹ በግልጽ ወደ ጦርነት ቅስቀሳ የሚገቡበት እድል እየሰፋ ይሄዳል። ህዝብም የተፎካካሪ ፓርቲዎችን ሀሳብ አድምጦ ላመነበት ድምፁ መስጠት የሚችልበት ምህዳር ተዘግቷል ወይም እየተዘጋ ነው። በዚህ በኩል አደገኛ እየሆኑ ያሉ ክልሎች ትግራይ፣ ኦሮሚያና ደቡብ ሲሆኑ አማራ በአራተኛ ደረጃ ይቀመጣል። የጉዳዩ ማስተንተኛ የዜግነት ፖለቲካ የሚያቀነቅኑ ፓርቲዎች ከተጋፈጡት ተግዳሮት አኳያ ነው። ግንቦት ሰባትን እንደ ማሳያ ብንወስድ በባህር ዳር ከተጨናገፈበት ስብሰባው ውጪ ያልደረሰበትና ያልተወያየበት የአማራ ከተሞች የለም። በግልባጩ ትግራይ፣ ከናዝሬት ውጭ ያሉ የኦሮሚያ አካባቢዎች እንዲሁም አዋሳ ስብሰባ በማዘጋጀት ቀርቶ ወዳጅ ዘመድ ለመጠየቅ እንኳ ፈንጅ ወረዳ ሆኖበታል። በአናቱም በአገር ቤት ያልተጠበቁ ህብረቶች ወይም አሊያንስስ ክሱትነት ይገመታል። ከውጭ ደግሞ አልሸባብና አንዳንድ የሙስሊም ሀገራት አክራሪ ኃይሎች ተነጥለው እንዲወጡ በካታሊስትነት ለመሰለፍ መሞከራቸው አይቀርም። የቭላዲሚር ፑቲን ሩሲያም በኦርቶዶክስ ጠርዘኞች በኩል እግር አታበዛም ብሎ መዘናጋት ከአፍሪካ ቀንድ አሰላለፍ መራቅ ነው። በግፍ ሲጋዝ የሚውለው ህገወጥ የጦር መሳሪያ ቀነ ቀጠሮም የምርጫ ዋዜማና ማግስት ሊሆን ይችላል። ዩኒቨርሲቲዎችና የአምልኮ ቦታዎች ወደ ግጭት መነሻና ማዘዣ ጣቢያነት የመለወጥ እድላቸው ሰፊ ነው። የመርከቧ ካፒቴን የአብይ አህመድ አስተዳደር ከፍኖተ ካርታ ይልቅ ከራማና ካሪዝማ ላይ ተንጠልጥሏል። ወንበሩን እንጂ መሪውንም የለቀቀው ይመስላል። በለውጥ ሐዋርያነት ከክሬሙ ይልቅ የከሰለውን መሰብሰቡ የአቶ መለስ ዜናዊ መርህ የለሽነት በመልክ የለሽ ለውጥ ለመድገም አስገድዶታል። በሾላ ስልት የጀመረው ታሪካዊ ገድሉ ትንፋሽ እያጠረው ልብ ድካም እያጠቃው ተገጥቷል። ኢትዮጵያኒዝም ያለመካኒዝም መፈክር ብቻ እንደሆነ ማስተማሪያ ሆኗል። በመሲህነት የተቀበሉትም በመሰሪነት ለማውገዝ አልተግደረደሩም። በእርግጥ ሽግግርን ያህል አጀንዳ ከጎሳ ፓርቲ ደጅ መጠበቁ ሞኝነት ይመስላል። በቅርቡ በፈረንሳይ ፕሬዝዳንት በኩል ስለ አየር መንገድና ቴሌ ከተነገረን የሊበራላይዜሽን አጀንዳም ኖርማላይዜሽን ቅድሚያ ሊሰጠው ይገባል። ለአባገዳ ልጆች አብዛኛዎቹ እያተረማመሱ ያሉ አጀንዳዎች ማርከሻ በኦዴፓ እጅ ወድቀዋል። ይህ ደግሞ የአገሪቱንና የድርጅቱን እጣ ፈንታ አጋምዶታል።
እናም የዶክተር አብይ አስተዳደር ለስልጣንና ለግዛት መሰብሰቡን ገቶ ቃል የገባውን ያሻጋሪነት ሚና ለመወጣት መትጋት ይኖርበታል። ጠቅላይ ሚኒስትሩ ደጋግመው ስሙን የሚያነሱት ባሮ ቱምሳ በህይወት ባይኖርም ለዘመኑ የሚመጥን ምክር ትቶ አልፏል። ባሮ ዲሴንትራላይዜሽን ኤንድ ኔሽን ቢልዲንግ ኢን ኢትዮጵያ በሚል ርዕስ ባዘጋጀው የመመረቂያ ጽሑፍ ኦሮሞ ሊጠቀም የሚችለው ለኢትዮጵያ በቀዳሚነት ዲሞክራቲክ ማህበረሰብ በመፍጠር በጠቅላይ ግዛቱ የሚኖሩ ቡድኖች በሙሉ በክልላዊ ጉዳዮችም ሆነ በማዕከላዊ መንግስት የወሳኝነት ሚና እንዲኖራቸው በማድረግ ነው ማለቱን ማስታወስ ያስፈልጋል። በተቀረ ህገ መንግስቱ ጽላተ ሙሴ እንዳልሆነ መዘንጋት የለበትም። ተቀዶ ሊጣል የሚችል አሊያም የሚሻሻል ተራ ሰነድ ነው። ኢህአዴግ ቢያንስ ከዚህ በኋላ ለነፍሱ ማደር ይኖርበታል። ጻድቅ የመምሰል ስልት የትም አያደርሰውም። የጎሳ እርከቻ የጠለፋቸውና ለተፈጥሯዊ መዛል እየዳረጉ ያሉትን ጓዶቹን ማንገዋለል ግዴታው ነው። ፍላጎታችንም ሆነ ጥያቄያችን አዲስ ስርዓት ማዋለድ እንጂ ያባረርነውን መናፈቅ እንዳልሆነ ለማስታወስ እወዳለሁ። የተከበራችሁ የኑሮ በዘዴ ተመልካቾቻችን ከፍትህ መጽሔት ላይ በጋዜጠኛ ተመስገን ደሳለኝ የግጭቶች ጂኒ በሚል ርዕስ የቀረበውን የዳሰሳ ጽሑፍ በዚህ መልኩ ወደ እናንተ አደረስን። ስለተከታተላችሁንና አብራችሁን ስለቆያችሁ በእጅጉ እናመሰግናለን። በያላችሁበት መልካም ቆይታ ይሁንላችሁ።